ዘንድና አንዳንዴ አስባለሁኝ እኔ ከቃላት ጋር መጫወት ወዳለሁ እና ጁዋን አስባታለሁ። እስቲ አስባት ጁዋን የተጻፈ ከላይ ኮፍያ አላት ከስር አላት ምናምን ብዙ ኮተት ብዙ ዲኮር ያላት ቃላት በጣም በሚያሳዝን ሁኔታ በእሷ ቃል የሚጀምር ምንም የለም። እግዚአብሔር ከዚህ ይጠብቃችሁ። ጆዋ ከመሆን ይጠብቃችሁ። ገብቷችኋል? የእግዚአብሔር ሰዎች በእግዚአብሔር ቤት ውስጥ እየኖርን ብዙ ዘመን ብዙ ተቀምጠን ብዙ ትንብለን ደርተን ተቋቁለን ተውበን አምረን ነገር ግን ምንም ስራ የሌለ ምንም የማይጠቀምበት ከመሆን እግዚአብሔር ይጠብቅ። እግዚአብሔር በዚህ ባካችሁ እግዚአብሔር ይጠቀምባችሁ። ትርፍ ቃል አትሁኑ፣ ጥቅም ላይ የማይውል አትሁኑ። እግዚአብሔር ይባርካችሁ። አንድ ግጥም ያለች ይህንም ግጥም ኢንስፓየር ደሆንኩበትን ነገር በነገራችሁ ሞር ይገባቸዋል ብዬ አስባለሁ። የእውነት ልቤ ላይ ስለመጣ ነው። ይህም ግጥም ስለ ፍቅር ነው የሚተርከው። ታቁት ይሆናል ታሪኩ ነው። አንድ ህፃን ለህፃናቶች እንዲህ ብላችሁ ጻፉ ተባሉ። ለእግዚአብሔር የምትፈልጉትን ደብዳቤ ጻፉለት ተብሎ ተሰጣቸው። የምትፈልጉት የፈለጋችሁት ጥያቄ ምንም ነገር ጠይቁት እግዚአብሔርን ተብለው ጻፉ። ከዛ አንዲት ልጅ ብዙ ጥያቄ ተጻፉ እና ግን አንዲት ህፃን ልጅ የጻፈችው ጥያቄ በጣም ልቤ ነካኝ እና እንደዚህ ነው ብላ ያለችው። በዮሐንስ 3:16 ላይ ያለውን ቃል ሁላችንም እናውቀዋለን አይደለ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እና እግዚአብሔር ሆይ እንዴት አድርገን ነው ዓለምን ሁሉ የወደድከው? ታናሽ ወንድሜ እያሰቃየ ነው ብላን ይጻፍ። እሱን መቀበል ከብዷታል። ታናሽ ወንድሟ በጣም እያሰቃያት ነው እና በእሷ የፍቅር ማንጸሪያ እግዚአብሔር ዓለምን እንዲሁ ወዷል የሚለው ቃል ሸክም ሆነባት እና ለእግዚአብሔር ጥያቄዋን ጻፈች። እንዴት አድርገህ ይህንን ሁሉ የዓለም ሕዝብ ወደድከው? ከባድ ነው። እንዴት ቻልከው? ከባድ ነው። የእግዚአብሔር ስም የተባረከ። ከእሱ ተነስቼ የጻፍኩት ግጥም በምን ጫንቃ ተሸከምከው? በምንስ አንጀት ቻልከው? ከአዳም እስከ ዛሬ ሲያቆስልህ ለኖረ ሰው አይ ሰው እንኳን አይደለምና መላው ዓለምን ይቅርና አሜሪካ፣ ቻይና፣ ህንድን፣ አውሮፓን ተውና ኢትዮጵያ፣ አዲስ አበባ፣ ደቡብ፣ ኦሮሚያ፣ አፋር፣ ቤኒሻንጉል ይደሩና መርካቶ፣ ፒያሳ፣ ስቴዲየም፣ ቄራ፣ ጨርቆስ፣ አዳማ ተራ እነርሱ ይቆዩና እስቲ እኔ ቤት ብቻ እኔ ቤት ና። እንዴት አድርገህ ወደድከኝ? በምንስ ጫንቃ ቻልከኝ? ገና ከዘፍጥረቴ ከአንተ የሸሸው ከሃዲህ በራስ ቤት ሰገነት አስማምቼ የሸጥኩ ቃል ኪዳንህን አፍርሼ የፍቅር ህግህን ጥሼ በአደባባይ የካድኩ በያዳ ዛፍ ስሪያ ምንስ የመስቀልን ስራ አቃልዬ አታቃ ያልኩኝ ዱርዬ እንደ ጴጥሮስ ሶስት ጊዜ ሳይሆን በቀን ሺ ጊዜ የካድኩ የዚህ ዘመን ይሁዳ አስሬ የጨበጨብኩ እንዴት አድርገህ ወደድከኝ? በምንስ ጫንቃ ቻልከኝ? ይህንን አልኩኝ ከልቤ ቤቴንና ኑሮዬን አመፄንና ክፋቴን ሰው የማውቀው ማንነቴን እናንተ የምናውቀውን ከልጅነት የእስካሁኔን ከአሁን የእስከ ሞቴን እነኚህን ሁሉ አስቤ አቤት እግዚአብሔር አልኩኝ ከልቤ ወንድም ወገን ዘመዴን ሀገር ቀዬን ትቼ ዓለሙንና ሞላውን ረስቼ የምህረትህን ጥልቀት በእኔ ግባት ብቻ ለክቼ ወዱን ስፋቱን ሳስበው አቤት ብቻ ነው ይህም አቤት እግዚአብሔር የዚህን ያህል ከደረሰ የእኔ ቆተት ብቻ ሲወሳ የአቶ ሚሊያኑ የሀገሬ ህዝብሳ እግዚአብሔር ይመስገን
ያለ በቃሉ ሲነደው ለሚውል ተዛዘን ሁሉ አንድ አበሻ ሞደድ ከባድ ነው ደርሶብኝ ይቻለው 100 ሚሊዮን አበሻ 7 ቢሊዮን ያለምን ህዝብ እንዲሁ ሞደድን ሳስብ እግዚአብሔር ፍቅር ነው ተብሎ የተጻፈው እውነት ነው ቢሆን ነው እንጂማ የኔ ብቻ የኃጢአት ክምር የሌላ የማንንም ሳይጨምር ከሰማይ ድን ያወርድ ነበር ምንም እንኳን ኃጢአቴ ሰማይ ድረስ ቢወጣ ፍጥረት ሁሉ ሲጠባበቅ እግዚአብሔርን ቁጣ ወይ በቶን ሰዓት ወይም በውሃ ምድርን ያጠፋል ሲባል አንድያ ልጁን ላከልኝ ስለኔ ኃጢአት እንዲሰቀል የኔን የዘር ማንዘሬን የወገን ዘመኔን የህዝብ ሀገሬን የትውልድን ሁሉ ኃጢአት ያስወገደ ከሰማያት የወረደ በመስቀል ላይ የታረደ እኔንም ልዩ የወደደ እግዚአብሔር ይመስገን።